ኢትዮጵያ ውስጥ አክቹሊ ዓለም ላይ በከቅርብ ጊዜ ወዲህ ብዙ ነገሮች በጣም መፍጥነት ነው ርዕስነታቸው ቶሎ ፌድ የሚያደርገው ቶሎ ይቀየራሉ። እኛም የኛ ሀገር ደግሞ በጣም ፈጣን ነው። ፖለቲካዊ የሆነ ሃይማኖታዊ አጀንዳ በጣም ቶሎ የሚቀየረው። ዲስ ዊክ ምናልባት በዚህ ሳምንት ግን ይሄ ሄቨን ጉዳይ ምንም በቃ ሊቀየርም የማይገባ እንደውም ሞር እየጎላ የሆነ ውጤት እስከሚመጣ ድረስ መነገር ያለበት ስለሆነ እሱን እያነበብኩ ነበረ። እዚህ ላይ ያለን ሀሳብ ምንድን ነው? ቤቲ ምን ትያለሽ? ያው እኔ አሁን ሊድ አድቮኬሲ እየሰራው ነው በሷ ኬዝ ዙሪያ ላይ ከሚዲያ አጋሮች ጋር ምናምን በመሆን ከሲቪል ሶሳይቲ ጋር ከመንግስት አካላት ጋር በመሆን ቋሚ መፍትሄ ነው። ከእሷ ውጭ ደግሞ እድለኛ ሆና እናቷ ጠንካራ ሆና ለሁላችንም ይሄንን ኬዝ እንድናውቀው ሆነናል። እሷ የምትወክላቸው ሚሊዮን ሴቶች አሉ፣ ከእሷ በፊትም የነበሩ አሁን ከዚህ በኋላም የሚቆም አይደለም። መቀነስ ግን የሚቻል ነው። ሶ ስቴፖች አሉ መውሰድ ያለብን። ሄቨንን እንደ መስዋዕት ቆጥረናት ልክ ለሃይማኖቱ ሰው ሲሞት ለሀገሩ ሲሞት መስዋዕት እንደሚባለው ለዛ ለእኛ ለሴቶች መብት መስዋዕት እንደሆነች ህፃን ቆጥረናት በእሷ ግን ተነሳስተን ፖሊሲ ሪፎርም ለማስደረግ የጀንደር ፖሊሲ ሪፎርም ለማስደረግ ህጉን ድጋሚ እንዲፈተሽልን እንግዲህ እየተንቀሳቀስን ያለ ነው። አሁን ነው ምን አይነት መፍትሄ እንደሚያመጣ ግን ልጅ መራመድ አልችልም ብሎ ዳዳ ማድረግ አያቆምም እና እዛ ላይ ያለ ነው። ሙሌ ቅድም ስትለኝ የነበረ ከው ነገሮች አሉ፣ እነሱን ሪፍሌክት አድርጋቸው እስኪ። እኔ ምንድን ነው መሰለሽ ቅድም እንዳልከው ነው በጣም ብዙ ታሪኮች ከዚህ በፊት ሰምተናል፣ በሬዲዮ በቴሌቪዥን ሶሻል ሚዲያውም ሳይመጣ በፊት ማለት ነው። በጣም የሚያስደነግጡ ታሪኮች ሰሞነኛ ወሬ ሆኖ ማለፍ የሌለባቸው ጉዳዮች ማለት ነው። አሁን አንቺ እንዳልሽው እኔ የሄቨን ጉዳይ ስሟ ራሱ በሚወጣው ህግና ሪፎርም ላይ ህጉ ስም የሚሰየም ከሆነ በእሷ ስም እስኪሰየም ድረስ ብሔራዊ ቁጭት መፍጠር መቻል አለበት እያምናለሁ። ዞሮ ዞሮ ግን ቁጣው መጨረሻ ላይ ተሰብስቦ ህግ ማዕቀፍ የሆነ አሳሰብ ሆኖ መምጣት መቻል አለበት። እኛ አሁን በንዴት በቁጭት ምናምን በጣም ብዙ ነገሮች ልንል እንችላለን። አሁን እዚህ በማወራበት ሞመንት ራሱ በጣም ብዙ ስሜቶች አሉ፣ ባወራቸው ደስ የሚለኝ ግን የማይጠቅሙና የሚዲያ ስለሆነ የምንይዛቸው ማለት ነው። ይህንን ሀዘን ፖለቲከኞች ተሰምቷቸው ማየት ፈልጋለሁ። ይሄ ጉዳይ የእኔ ጉዳይ ነው የልጄ ጉዳይ ነው ብሎ ቀጥታ አንድ ሰው ከራሱ ልጅ ጋር ማገናኘት አለበት። እኔ ለምሳሌ አልወለድኩም፣ የእህቴ ልጅ አለች፣ የወንድሜ ልጆች አሉ። ጾታ ሳይለይ እየመጣ ያለ ነገር ሴቶች ናቸው ወንዶች ናቸው እያለ የምንከራከርበት ይሹ አይደለም። ብሔራዊ ቁጭት ያለመፈጠሩ ነገር በጣም ነው የሚያመኝ። አሁን የሄቨን ኬዝ ያንን ነገር ፈጥሮታል ብዬ አምናለሁ በቁጣ ደረጃ። ቁጣው ግን የት ጋር መድረስ ይችላል የሚለው ነገር ነው። እኔ ቁጣው ላይ ዳውታለኝ ማለት ቁጣው ምን መሆን አለበት መሰለ፣ ግልፍተኝነት ከሆነ አስቸጋሪ ነው። የሆነን አካል የሆነን ነገር ለማጥቃት ስትፈልግ በጣም እንትን መሆን አለብህ፣ በትኩረት መስራት አለብህ። ግልፍተኝነት ማግኘት የሚገባህን ውጤት እንዳታገኝ ሊያደርግ ይችላል። አንዳንድ ነገሮች የሚሄዱበት አግባብ አላቸው። ያንን እዛ አግባብ ላይ ነው ፑሽ መደረግ ያለበት። አንዳንድ የማያቸው ነገሮች እንትን ናቸው ከቁጣ የመነጩ እርግጥ ሰዎች ስለሆነ ሰው በመሆን ያንን ታሪክ ስትሰማው እነዛ ስሜቶች ላይ ፈጠሩ አይችሉም። ግን ደግሞ ጊዜው የቆየ በሄደ ቁጥር በጣም ቴክኒካል መሆን አለብን። ይሄ ነገር ቅድም እንዳልከው ለምሳሌ በእሷ ስም የሚሰየም ህግ እስከሚፈጠር ድረስ ይኸውም በጣም ጉልበት ያለው ነገር ነው። ይሄን ለማድረግ ግን ቴክኒክ ይጠይቃል። አውጡልንና እንደድበው ምናምን በነገር ላይ በእኔ እምነት ሰውየውን አውጥተን አደባባይ ላይ ብንሰቅለው ፍትህ አይሰፍንም ለእናትየው። እናትየው ልጇ እንደዛ ባትደረግ ነበር ጥሩ። ምንም ነገር ሊከሰው አይችልም። እርግጥ አሁን ይህንን ኬዝ ዲቴይሉ ማውራት አንችልም፣ ምክንያቱም በህግ ሂደት ላይ ያለው ህግ ሂደት ላይ ያለን ነገር በዛ ደረጃ መፈትፈት አትችልም። ገብተህ ግን ከዛ ሲናሪዮ ተነስተህ ቅድመ ግምት የምትወስድባቸው ነገሮች ይኖራሉ። እንደዚ አይነት ጫና ውስጥ እንድትገባ እድል አለመስጠትን ሊጠቅም ይችላል እንጂ ይሄ ግልፍተኝነት፣ ግልፍተኝነቱ መሄድ ያለበት አሁን ወደ መደራጀት ነው። ይህን ነገር ለዘላለም መንት ማለት በምትችልበት ደረጃ ማለት ነው። እኔ ትንሽ ስሜታዊነቱ ከዚህ በኋላ መቀዝቀዝ ያለበት እና ስሜታዊነቱ ግን ወደ ቴክኒካል የሆነ እየተደራጀ የሆነን ማዕበል መፍጠር አለበት። እኔ ደግሞ አልስማማም በዚህ ሀሳብ። ግልፍተኝነቱ በጣም ዘግይቷል ባይ ነው። ለምንድን ነው መሰለ፣ እንደ ሀገር እንደ ህብረተሰብ በብዙ ነገሮች ስንቆጣ ቆይተናል። ቅርብ ጊዜ እንኳን የእነዚህ አልፋቤቶቹን ሰዎች እንቃወማለን ተብሎ ህዝቡ ሁላ እንዳለ ፕሮፋይሉን ቀይሯል ምናምን። ቱ ቢ ፍራንክ፣ ለምንድን ነው ይሄ ሙቭመንት የአልፋቤቱ ሙቭመንት ኢትዮጵያ ውስጥ እንትን ያሉ ነው? መንግስት ስላልተቀበለው ነው? የሃይማኖት መሪዎች ስላልተቀበሉት ነው? ወይስ ህዝቡ ራሱ የራሱን እርምጃ ይወስዳል ተብሎ ስለሚፈራ ነው? በግልፍተኝነት ህዝቡ የሚያደርገው ሁላችን እንድናውቀው ሙቭመንቱ ምን ነበር በዛው በትንሹ ገልጠ
ያን ጊዜ ኤልጂቢቲኪውን እቃወማለሁ ምናምን የሚል ሙቭመንት ነበረ። እሱ ሙቭመንት አሁን ቴክ ኦቨር አድርጎ ሀገሩን እንዳለ አጥለቅልቆት ነበረ። ዊች ኢዝ ጉድ ሰርቷል ብለሽ ነው የምታስቢው? እሱ ማለት ነው ይሰራል። ለምንድን ነው የሚሰራው? አሁን የሆነ በዛ ሙቭመንት ውስጥ ያለ ሰው ኦፊሻሊ መንቀሳቀስ እንደማይችል ይገባዋል። መንግስትም ጥበቃ ያደርግለትም ማንም ጥበቃ ያደርግለትም። ኤንድ ዘን ኦልሶ ደግሞ ፍትህ ብሎ የሚወስደውን ፍትህ የሚወስደው ህዝብ ነው የሚሆነው። ስለዚህ እንደዛ አልተጸየፍ ነው። የሴቶችን ጥቃት፣ የህፃናቶችን ጥቃት ለረጅም ዓመታት እንደዛ አልተጸየፍ ነው። ሴቶች በየመንገዱ አሁንም ድረስ ስግለ ከፋ ይደርስብናል፣ ጉንተላ ይደርስብናል፣ የቤት ውስጥ ጥቃት ይደርስብናል፣ አስገድዶ መድፈር ይደርስብናል። በጣም ብዙ አይነት ወንጀሎች ይደርሱብናል። በጾታችን ሰው ስለሆነን አይደለም፣ አቅም ስላለን ስለሌለን ምናምን ሴት ስለሆነን የሚደርሱብን ጥቃቶች አሉ። እነዚህ ጥቃቶች ህዝብ ቢጸየፋቸው መንግስት ጋር መድረስ አያስፈልግም። ግን የተከደ እኔ ደግሞ እንዳይከደን ለምሳሌ ምን አይነት ነገር አስባለሁ መሰላቸው? አንዳንድ ተከደኑ ብዬ ማስባቸው ኢሾች አሉ እዚያ ጋር ለጊዜው የሰው ስሜት ታይቶ ኢንተሌክቹዋሊቲው እየታየ ኢንተለጀንሱ እየታየ የተከደኑ ነገሮች አሉ። ከዛ ግን ከነዚህ አይነት ንቅናቄዎች ተነስቶ የተቀመጠ ግን ግልጽ የሆነ የተቀመጠ ነገር የለም። ምናልባት ይሄ ነገር ከአስር ዓመት በኋላ ደግሞ ድጋሚ ይነሳል። እኔ ምል ያለሁት ይሄ በጊዜያዊነት ሊያዳፍ ነው ይችላል። ነገር ግን ቅድም እንዳልኩሽ እንደው እንደ ምሳሌ ነው የምወስደው፣ ህግ እንደዛ ይጸድቃል ብዬ አላምንም። ግን ከዚህ በኋላ ኢትዮጵያ ውስጥ ይህን አይነት ወንጀል የሚሰራ ሰው እጁ ይቆረጣል ወይ የሆነ አካል ይቆረጣል የሚል ህግ ቢወጣ በዚህ ሙቭመንት ተነስተሽ ማለት ነው ፑሽ ተደርጎ ቢወጣ ያ አንድ ነገር ነው፣ ወጣ የሆነ ህግ። ግን ግልፍተኝነትን ይፈልጋል እሱ። ኢፍ ዩ ሉክ አት ሌሎች ሀገሮችን እንደዚህ ቅድም እንዳለው አሁን ለምሳሌ ሄቨን ሎ ተብሎ ሄቨን ህግ ተብሎ ቢጸድቅ ኢትዮጵያ ውስጥ ሌሎች ሀገሮች ላይ የተለመደ ነገር ነው አይደለም? ቲጂ ያንቺ ማምሾር ታውቂያቸዋለሽ። በቪክተሞች እና በሰርቫይቨሮች ስም የተቋቋሙ ኢንተርናሽናል ናሽናል ብቻ ሳይሆን ኢንተርናሽናል ሎዎች አሉ። እነዚህ ሎዎች ግን የጸደቁት ለምንድን ነው? ግልፍተኝነት ስለነበረ ነው። ህዝቡ ግልብጥ ብሎ ወጥቶ አልሰራም፣ አልበላም፣ አልጠጣም፣ መፍትሄ ስጡን ስጡን፣ እንገለዋለን፣ እንበለዋለን ሲሉ ኖ፣ ይሄ ስህተቱ የተፈጠረው የቱ ጋር ነው? ይሄ ቁጣ የመጣው የቱ ጋር ነው? የቱ ጋር ነው በህጉ አግባብ መሰረት የተሳሳት ነው ተብሎ እሱ ሉፕሆል ተፈልጎ እሱ ሉፕሆል ብሪጅ ሲደረግ በቪክተሞቹ ስም ሎ ተስተካክሏል፣ ፖሊሲ ማንዴት ወጥቷል ይባላል። ደን ያገባኛል የሚሉት ሰዎች እንደዚ አይነት እርምጃ አይወስዱም። በታሪክ ያየነው ነገር ነው። ሂስትሪ ደግሞ ራሱን ነው ሁሌ ሪፒት የሚያደርገው። አሁን ላይ እኔ እንደ ሰብአዊ መብት ተሟጋች ነው የምነግርህ፣ እንደ ሴት ሰብአዊ መብት ተሟጋች የሄቨን ኢሹ ብቻ ወጥቶ የሄቨን ኢሹ ብቻ ሲወራ ልክ እንዳልሆነ ይገባኛል። ኢትዮጵያ ውስጥ ከሄቨን ኢሹ በላይ በጣም ብዙ ደግሞ ከሷ እኩል ከሷ በላይ የሚያንገበግቡ የሀገር ደረጃዎች ሊኖሩ ይችላሉ። የሀገር ነገሮች ምናልባትም የአሁን የሰሞኑ የሄቨን ኢሹ እነዚህ ነገሮች አዳፍ ነው ሊሆን ይችላል። እኔ ግን የማውቀው እኔ ካለሁበት ፖዚሽን አሁን ያለንን አይነት ሞመንተም ላለፉት አስር ዓመታት ኖሮን አያውቅም። ሲጀምር ሄቨን ራሱ ማለት ነው አሁን ሄቨን ብዬ ሳውራሽ ነው የምነግርሽ፣ በጣም ብዙ ግትልትል ታሪኮች ነው አብረው የሚመጡት። ከጀርባዋ በእድሜያቸውም ያለ እድሜያቸውም የተደፈሩ ብዙ ሴቶች አሉ፣ የተጠቁ ሴቶች አሉ። ሶ ሄቨን ስንል ስለ አንድ ሴት እያወራን አይደለም፣ ስለ አንድ ጉዳይ እየጠቀስን አይደለም። እሷ ሁሉንም መወከል የምትችል ሰው ስለሆነችልን ያልሹንም ቁጣ ስለፈጠረች ማለት ነው። ለምሳሌ ሄቨንን ሶሪ ያቋረጥኩኝ እዚህ ጋር ቢካዝ እሷን ካልጠራኋትኝ ምናልባት ያሉት ልፖሎች በደንብ ላይ ይታዩ ይችላሉ፣ ላታዩቸው ትችላላችሁ ስላሰብኩ ነው። ምናልባት ስራው ላይም ስላለው የምታስታውሱ ከሆነ አዶናይት የምትባል የ17 ዓመት ህፃን ሰባት ጊዜ ተወጋግታ ተገላ ነበር በእናቷ ቦይፍሬንድ። እቺ ልጅ ከ10 ዓመቷ ጀምሮ ስትደፈር ነበረ። መጨረሻ ላይ ሄዳ ፖሊስ ጣቢያ ከሰሰች። ደን ፖሊስ ጣቢያ ሰው መልሶ ላካት። ፕሮሲጀሮች አሉ እንድታስታውሱ የምፈልገው እስራኤል ፕሮሲጀሩ ምንድን ነው? ቲጂ መታ ተበድያለሁ፣ ቤቴ ውስጥ ያለ ሰው እየደፈረኝ ነው ካለች እዛ ጋር ልክ ፖሊስ ሪፖርቱ ሲመዘገብ ፖሊስ ምንድን ነው የሚያደርገው? ይቺ ልጅ ከዛ ቤት ያወጣታል። የተለያዩ ሼልተሮች አሉ ወይም ደግሞ መንግስት ያቋቋመው መደበቂያ ቦታዎች ትደበቅና ሰውየው ሲያዝ ነው ወደ ቤቷ የምትላከው። ግን አዶናይትን ወደ ቤቷ ላኳት። ሰውየውም እንደተከሰሰ ተነግሮ ተላከ፣ ሄዶ ገደላት። ስለዚህ ሉፖሎች አሉ። ኢቨን ህጉ ራሱ የሚተረጎምበት መንገድ ብዙ እህቶቻችንን እና ብዙ እናቶቻችንን ብዙ ልጆቻችንን አሳጥቶናል። ስለዚህ ይሄ ቁጣ ፎርፍረንት ሊያመጣው የሚገባ አጀንዳ ላለፉት ሁለት ዓመታቶች ነበሩ። ይሄ የጀንደር ፖሊሲ ይባላል። የጀንደር ፖሊሲ ለምሳሌ የአሲድ ጥቃት በጀንደር ፖሊሲ ውስጥ መጠቃለል አለበት። ይሄ የአካል ጉዳት አይደለም። የአሲድ ጥቃት እኔ ቲጂ ላይ ሳፈስ ሴት ስለሆነች ነው ማስባት ገባ ምል። ስለዚህ በጀንደር ፖሊሲ ውስጥ መጠቃለል አለበት። የትዳር ውስጥ አስገድዶ መድፈር ለከፋ ማለት ህፃናትነት ከትንሽነታቸው ጀምሮ ህዝብ እንደማያያቸው ዝም ማለት እንዳለባቸው የምንለማመድበት ወንጀል ነው። ስለዚህ ስናድግ ትልልቅ ወንጀሎች ሲመጡ ዝም የምንለው ባይ ዲፎልት ሴቶች ቢካዝ ኦፍ
ስለከፋ ነው። ሶ እነዚህ ሶስት ነገሮች በጀንደር ፖሊሲው ሎፖሎቹ በጀንደር ፖሊሲው ምናምን ተሰርተው ተቀምጧል ለሚመለከቱ አካል ገብቷል። ስለዚህ ምን አልባት ይሄ ቁጣ ይሄንን የጀንደር ፖሊሲ ድጋሚ እንዲያዩልን ይሄ የጀንደር ፖሊሲ ቶሎ ፓርላማው እንዲያጸድቅልንና ወደ ስራ እንዲለወጥ ሊያግዘን ስለሚችል አይ አንደርስታንድ ኢትስ ሳክሪፋይስ አሁን እየከፈለ ያለው ምን አልባት የሆነ ዋጋ ያስከፈለን ይሆናል ምን አልባት ሐሳባችን ሌላ ቦታ መሆን ያለበት ሊሆን ይችላል አሁን ለኮንሰርን እኔ እሱ አይደለም ይሄ የጀንደር ፖሊሲ ህዝብ ጋር መድረስ አለበት መንግስት ላይ ያጸድቀው ይገባል የሚል እምነት ያለኝ ሰው ሁሉንም ማሳብ አለበት። አይ ኖ አይ ኔ ያደምከን ቶታሊ ሙሉ በሙሉ በቤት ያሳብ ነው የምስማማው ማለት እንደ ሶሳይቲ ሰው ካልተቆጣ ምክንያቱም ነበሩ እና ቤትም ነበሩ ሌሎች ከበፊት በፊትም የነበሩ ግሩፖች አሉ ይሄንን ሙቭመንቶችም ያደርጉ የሚቃወሙ ስለ ሴት መብት የሚማጎት ሰዎች ማለት ነው። ሶ ባይ ዘ ሞመንት ሴት መብት ሲባል የሆነ ቦክስ ውስጥ ይከተታሉ። ሶ እሱ ብሬክ የሚደረገው እንደዚህ አይነት አስደንጋጭ ስቶሪዎች ሲመጡ ነው። እነዚህ አስደንጋጭ ስቶሪዎች ሲመጡ ደግሞ ታይዘው የሚመጡትን አሁን እየሰማናቸው ያሉ ሰዎች አሉ። ከኮሜንት ሴክሽን ጀምሮ እያየናቸው ያሉ ነገሮች አሉ። ተመሳሳይ ሐሳብ ሰፖርት የሚያደርጉ ተመሳሳይ ስቶሪ ያላቸው ሴቶች አሁን እንዳልናቸው ሌሎች ያለፉትም አብረው ይመጣሉና ሲመጣ እኩል እየደነገጠ ያለ ሰው ነው እና እያየን ያለ ነው። ለምሳሌ ኦኬ እንደዚህ ማለት ባያቷም ትደፈርጃለሽ ከተባለ እንደዚህ ቤት ውስጥ የተገደለቻለች እንደዚህ ሄቨንን የሚመስሉ በጣም ብዙ ስቶሪዎች እየመጡ ነው። ሶ እንደ ሶሳይቲ አንዴ ደንግጠን ሆ ተብሎ ይሄ ነገር አይነካም እንዳለች ነው ቀድም የ LGBTQ ሲከለከል እንደ ማህበረሰብ ተጸይፎታል በቃ ሊደረስበት አይገባም የሚባል አይነት የማይነካ ቦታ ላይ ተቀምጧል። እንደሱ አይነት ሜንታሊ በስቴብል የሆነ እንደዚህ አይነት ሶሳይቲ ስካላ መጣን ድረስ እንደዚህ አይነት ሙቭመንቶች ተነስተው እንደዚህ አይነት ነገሮች ማይነፉ ሆኖ ካልተቀመጡ በስተቀር እንደ ሌላው ጊዜ ነው በቃ ማለት ትሬንድ ነው የሚሆነው። በቃ ለኔ አሁን ሀዘን ትሬንድ ይሆናል ፕሮባብሊ በቃ ይሄ ሙቭመንቶች አሉ ከዛ ይረሳል ከዛ ዘ ሴም ቲንግ ይመጣል። አይተናል በጸጋ ባያንት በብዙ አይተናል። ሶ ተለማመድ ናቸው እኔም ፈራው የተለማመድ መርናቸው ነገሮች ኖርማላይዝ እየተደረገ በቃ ማንንም ሰው ሴት እስከማይሆንበት ድረስ ዘ ሴም ቲንግ ወንድም ላይ ቆል አግሬሲቭሊ እኛ ሀገር ሴት ላይ በጣም በሚዘገንን ሁኔታ ስላለ ነው እንደ ሌሎች አሉ አሁን ህንድ ባንግላዴሽ ምናምን በጣም በሚዘገንን ሁኔታ አለ። ሶ ዘ ሴም ቲንግ እዚህም ሃፕን እያደረገ ስለሆነ እንደ ሶሳይቲ ካልተቆጣን አት ዘ ኤንድ ኦፍ ዘ ዴይ መንግስት ሰርቭ የሚያደርገው ህዝብ ነው። ሶ ህዝብ ሲቆጣ የተወሰነ ያህል ፎከስ ወደዚህ ይመጣል ወደ ህግ መገባት ይጀምራል የሚፈራ ነገር ይሆናል ምናምንና አሁን አንቺ ያልሽው ላይ አቋርጭሻል አይ አቋርጭሻል ምን መሰለሽ አሁን እሱ ያለችው አንድ ነገር ባህልን የሚቀየረው በጣም ጠንካራ የሆነ ህግ ነው። ገብሻል ህግ መሰራት የሚጀምረው ባህል መሰራት የሚጀምረው በህግ ዙሩ ዙሩ የሆነ ህግ ሊሰጠው ይገባል አንድ ማህበረሰብ። ሶ አሁን ህጉን ለማስፈጸም ደግሞ ሙያ ይፈልጋል አንተ እንዳልከው ቀድም ቁጣውን ሰብስቦ ወደ ህግ ወደ ማዕቀፍ ወደ ስርዓት ለመውሰድ ማለት ነው። በእኔ እምነት ነው ነግርሽ የሆኑ የተበላሹ ባህሎች አሉ እኛ ማህበረሰብ ውስጥ። ለምሳሌ በአንድ ወቅት የምታስታውስ ከሆነ ሳውዝ አፍሪካ ውስጥ በጣም ከፍተኛ የሆነ መደፈር ነበር አፓርታይድን ተከትሎ ማለት ነው። የሚደፍሩበት ምክንያት በጣም የሚገርም ነበር። ህፃናት ሴቶችን በተለይ ድንግል ሴቶችን መተኛት ከኤችአይቪ ያድናል የሚል እምነት ነበር። ገብቷችኋል? ሶ ምን ሳበ መፈለግ ነው ወይስ ምን አፍተር አፓርታይድ እንደወጡ ምክንያቱ ምንድነው? ከድንግል ሴት ጋር መተኛት ወቅቱም ኤችአይቪ የተስፋፋበት የነበረው ስለነበረ እንደዚህ አይነት አመለካከቶች አሉ። አሁን ቀደም ያልሽው ማንቺ ከህፃናት ጋር ያለ የወሲብ ፍላጎት ህፃናትን መድፈር መተናኮል ባህሪ ነው በሽታ ነው ተጠንቶ ያላወቅነው ነገር ነው። ሶ አሁን ለምሳሌ የሰባት አመት ልጅ እንዴት ነው ለወሲብ የምትታሰበው? አንድ ራሱን የቻለ ጥያቄ ነው አይደል? At the same time ደግሞ የኛ ባህል ውስጥ ነው መነግርሽ አሁን ቅርብ ጊዜ ወይም አሁን አንዳንድ አካባቢዎች ላይ የ10-11 አመት ህፃናት ወደ ትዳር ይገባሉ። ትዳር ማለት አንድ ሴት ከእድሜዋ በታች ለሴክሹዋል ኤክስፖዘር ያጋለጥናት ነው ማለት ነው። ሶ አሁን ስለ ደፋሪዎችም ስናስብ ስለ ህግም ስናስብ ማህበረሰቡ ከእድሜ በታች ከሆነች ሴት ጋር መተኛት ነውርነቱን በባህል ውስጥ ተሰፍቷል ተሰጠው ገብቷላ። ሶ እሱ አሁን ላለችው ህግ አስፈሪ ሆኖ አዲስ ባህል መፈጠር መቻል አለበት ካልክ ህግ ነው መፈጠር ያለበት ካልቸር ክሬት ማድረግ አለበት። ጨርሽ ምን መሰላችሁ አሁን ይሄ በጣም ሴንሲቲቭ ነገር ነው አሁን ምናነሳ ያወራነው የሄቨንም የሌሎችም ሴቶች ማለት ነው በጣም ሴንሲቲቭ ነው። ሁሉም ሰው ሼር የሚያደርገው ስሜት ነው። እኔ ያልኩ ያለሁት የሆነ ሞቢላይዝ መደረግ ያለበት ነገር ግን አለ። ግልብ እንዳለችው ቤቴ ግልፍተኝነቱ አስፈልጊ ነው ወይ? አዎ አስፈልጊ ነው። አክቹሊ አስፈልጊ ነው አይደለም ምን ባንል ማለም ሆነ አይችልም። ሰው በመሆኔ ምክንያት ይሄ ስሜት የሆነ ነገር ውስጥ ይከተኛል ያገነፍለኛል።
ቀጥሎ የሚወሰደው ስቴፕ ግን ሁለንተናዊ መሆን አለበት። ምን ማለት ነው ሁለንተናዊ ማለት? የሆነ እንትን እየተሰራ በሴቶች ጉዳይ የሆነ የሚሰራ ነገር ካለ፣ በሰብአዊ መብት ተሟጋቾች የሆነ ነገር የሚሰራ ነገር ካለ የሃይማኖት ተቋም ወዲያው ሪያክት ማድረግ አለበት፣ ሚዲያ ወዲያው ሪያክት ማድረግ። ይሄ ነገር ሁለንተናዊ ሆኖ በሁሉም አይነት መልኩ ስትራቴጂካሊ ስትሰማው የሚዘገንንና የሚያስፈራ ራቁቱን የሚቀመጥ ታሪክ እስካልሆነ ድረስ ነው የምልህ። የህዝብ አመፅ ብቻውን ግን ነገሮችን ሲመራ አላየሁም። አሁን ቢሆን ያስጨርሱ የቀድሞውንም የኤልጂቢቲኪው ታሪክ ሁለታችሁ ሜንሽን ያደረጋችሁትም ማለት ነው። በእኔ እምነት አልተሰራበትም ባይነኝ እኔ ማለት እንደ ቅድም እንዳልኳችሁ ነው፣ በሩ ተዘጋ ለጊዜው። ነገር ግን በዛ ምክንያት እኔ የሃይማኖት ተቋማት የሚገባውን ነገር መግለጫ ለመስጠት ሞክረዋል። ከዛ በስተቀር ሚዲያዎች ፍትልትል አድርገው ከስነ ልቦና አንጻር ምንድን ነው፣ ከተፈጥሮ አንጻር ምንድን ነው፣ እንዴት ነው ይህ ነገር ስር ነቀል በሆነ መልኩ መዋጋት የምንችለው የሚለውን ነገር ገና ለገና ሶሳይቲውን ይሄንን ጉዳይ ባይ ኤኒ ቻንስ በጣም ሴንሲቲቭ ስለሆነ ህዝቡ ማለት ነው ከየትኛውም አንግል እናንሳው ብለን ለምሳሌ ከጤና አንጻር እናንሳው ብለን ብናነሳው ኧረ ደግሞ እንደበደባለን በሚል ፍርሃት ድፍንፍንፍንፍን ብሎ ግን ደግሞ አንድ የጋራ የሚያደርገን ነገር ምን ነበር? ሁላችንም እንጸየፋለን ይህን ጉዳይ። ያ ማለት ተዘጋ ማለት አይደለም። የፋይል ለዘላለም አልተዘጋም፣ ያው ተደፈነ ተዘጋበት ማለት ነው። ይሄ እነዚህ አይነት ታሪኮችም ከአሁን በፊት የሴቶች ጥቃትን በተመለከተ በጣም በርካታ ነገሮች ታሪኮችን እንሰማለን። እንዴ የአራስ ህፃናት እኮ ገና ማለት ይሄ ኢማጅን ልታደርግ በማትችልበት ደረጃ ያሉ ሴቶች ተደፍረዋል። ከዛ በኋላ በያንሰሞን ርዕስ ይሆናል። ከዛ በኋላ አለቀ በቃ ርዕስ መሆኑ ይቀራል። ከዛ ለሆኑ አካላት ይሰጣል። ይሄ ጉዳይ ለሚያሳስባቸው ለቤተሰቦቻቸው፣ ለሴቶች ጉዳይና ለሆኑ ሰዎች ይሰጣል። ዘን የኛ ታሪክ መሆኑ ይቀራል። እኛ ወደ ፖለቲካችን፣ ወደ ሃይማኖታችን፣ ወደ ዕለት ተዕለት ኑሯችን እንመለሳለን። ገብቷችኋል ሀሳቤ? ሰው በጣም ስትራቴጂክ ሆኖ ሁለንተናዊ የሆነ ተሳትፎ ይፈልጋል ነው የምልህ። ይሄ ቁጣ ትክክል ነው፣ መኖሩ አስፈላጊ ነው። ነገር ግን እሱ ላይ ያለውን ክፍተት ነው አንተ አሁን እየጠቆምክ ያለው። የሚመራው ሰው ለሲቪል ሶሳይቲ ሊሆን ይችላል፣ ጉዳዩን የያዘው ሰው ክፍተት አለ ማለት ነው። እኔ ለሴቶች ምናምን ፍላጎት የለኝም በነገራችሁ ላይ። ሁላችንም መግባት አለብን እዚህ ነገር። እኔ እስካሁን ድረስ ያጣነው ሰፖርት እሱ ነው፣ የህዝብ ሰፖርት ነው ያጣነው። እኛ እስካሁንም ድረስ አሁን እኔ ሶስት ዓመቴ ነው ገና አድቮኬሲ ስራ ከጀመርኩኝ። ላለፉት 10 ዓመታት በግሌ ነው ስሰራ የነበረው። ተደራጅቼ መንቀሳቀስ ከጀመርኩ 3 ዓመት ሆኖኛል። እንጭጭ ህፃን ነኝ አሁንም እዚህ እንትን ውስጥ እየተማርኩ ያለሁኝ ከኔ በላይ ያሉ ታጋዮች የነበሩትን እያዳመጥኩኝ እነሱ ጋር አብሬ እየሰራ ያለው ሰው ነኝ። ስለዚህ ብዙ ማውራት አልፈልግም። ነገር ግን እኔን ኢንስፓየር አድርጎኝ የዛሬ 10 ዓመት ወደዚህ ትግል እንድገባ የዛሬ 12 ዓመት ወደዚህ ትግል እንድገባ ያደረጉኝ ድንቅ ድንቅ ታጋዮች ብቻቸውን ነው ሲጮሁ የነበረው። ስለዚህ እንደዚህ አይነት ነገሮችን ስንናገር ኦርጋናይዝ ማድረግ ስላቃታቸው እንጂ ኦርጋናይዝ ማድረግ ስላልፈለጉ አይደለም። ይሄ ሙቭመንት ላለፉት 51 ዓመታት ኢትዮጵያ ውስጥ የህዝብ ድምፅ የሚኖረው እንደዚህ ሲኮረኩረን ነው። እንዳሁኑም አጋጥሞ እኔ አያውቅም። ባለፉት 10 ዓመታት እንደዚህ እንደ ዛሬው አይነት እንደ ሰሞኑ አይነት ትኩሳት አጋጥሞን አያውቅም። ሶ አሁን ላይ ይሄንን ትርክት ተከትሎ የሚመጣውን ለውጥ እስከዛሬ ስንጠይቃቸው የነበሩትን ነገሮች ስንሰራቸው የነበሩትን ነገሮች ፎር ፍሮንት ላይ ለማምጣት እንቅስቃሴ እየተደረገ ነው። አይ ቲንክ ኒዋ የኔትወርክ ኦፍ ኢትዮጵያን ውመን እንዲሁም የኢትዮጵያን ውመን ሎየርስ አሶሲሽን የኢትዮጵያ ሴቶች ጠበቆች ማህበር እንዲሁም የኢትዮጵያ ሴቶች ማህበር ኦልሬዲ ከመንግስት ጋር ኮንታክት እያደረጉ ነው። ይሄንን ቁጣ ይሄንን ሙቭመንት አንድ ላይ አቀናጅተው ኦርጋናይዝድ የሆነ ስራ ለመስራት እኛም ደግሞ በውስጥ ከትላንትና ወዲያ ጀምሮ እያደረግን ያለ ነው ምንድነው ሲቪክ ሶሳይቲ ማህበራትን ወደ 8 የሚጠጉትን ኮንታክት አድርገን እነሱም ኦልሬዲ ፍላጎት አሳይተዋል። የመንግስት አካላትን እዛ ግሩፕ ውስጥ ቀላቅለናል። የሚያግዙንን ሰዎች አድርገን የሀዘን ፕሮግራም ለማዘጋጀት እና በዛ የሀዘን ፕሮግራም ላይ ደግሞ እነዚህ ሲቪክ ሶሳይቲዎች ምንድን ነው የእውነት ለውጥ ማምጣት ያለበት የሚለውን ነገር ንግግር እንዲያደርጉልን እንቅስቃሴ እያደረግን ነው። ምን ልፈልግ ነው ስሎች እንትኑ ስለሌለ ነው ሰው ፍላጎት የለውም ሰፖርት ለማድረግ። በተለይ ደግሞ ገና እየጀመርኩ ነው ስላልሽ፣ የሶስት ዓመት ሞመንት ነው ስላልሽ፣ እኔ ጥያቄዎች ትንሽ ቅር የሚሉኝ ነገሮች አሉ። የሴቶች ንቅናቄዎች ከአሁን ቀደም በነበሩት ጊዜያት ማለት ነው ምናልባት አንቺ ካምፔን ውስጥ ወይም የምትሰሪው ስራ ውስጥ ይሄ ብታካትችው አሪፍ ነው ብዬ ማስበው፣ ወይም ደግሞ ጥናት ማድረግም ካለብሽ ጥናት ብታረጊበት አብረን ብናረግበት ደስ የሚለኝ ነገር አንደኛው ወንድን ያገለለ አባትን ያገለለ ወንድምን ያገለለ ባልን ያገለለ የትኛውም እንቅስቃሴ ስር ነቀል መሆን አይችልም። በተለይ ጉዳይ ውስጥ ከወንድ ጋር የተያዘ ከሆነ የቀጥታ አጥቂዎቹ ወንዶች ከሆኑ አይደለ? እንደዛ ነው በብዛት። ይሄ እስከሆነ ድረስ እኛ በደንብ መካተት አለብን። እኛ ስንካተት እኛ በደንብ እናውቀዋለን ጉዳዩ ምን አይነት ወንድ ነው እንደዚህ አይነቱን ነገር እያደረገ ያለው፣ እንዴት ነው መከላከል ያለብን የሚለው እናውቀዋለን። ብዙ ጊዜ ጉዳዩ የሴቶች ይሆንና እኛ ለመሳተፍ በሩ የተዘጋ ነው የሚሆነው። እና አንዳንዶቹ የሚወሩት ወሬዎች ቀጥታ ለምን እንደማይነኩን ታውቂያለሽ? ማለት ቀጥታ እንዲህ አሁን ነው ያክል
ያሳቀቁንም አይነኩን ቅንጦትም ይመስሉ ሁሉ ሐሳቦች ይነሳሉ። ከኛ ጋር መስራት ቢቻል እነዛ ነገሮች ይቀርፋሉ ይያስባሉ። አባቱን ያላሳተፈ ነው ምንሽ? ይሄን ታሪክ ቁጭ ብለን ስናወራ ከማንም በላይ አባቱን ይሳቀቀው ወንድም ነው ይሳቀቀው። እኔ መንገድ ላይ ስራመድ እንደ ደፋሪ እንድታይ አልፈልግም። መሳል ልጅ መንገድ ላይ እቺ መሳም ሴት ጻል ልጅ ማልችልበት ደረጃ ላይ ነው ያስፈልገው። ከዚህ ምናምን ይሄን ማድረግ ይቻላል አሁን ባለው ሁኔታ ውስጥ። በጣም በቁጣው የኛ አግሬሲቭ የሆነ ሪአክሽን ያስፈልጋል እንደዚህ አይነቱ ነገር። ለዛ ደግሞ መታቀፍ አለበት የኛ መግባት አለበት እዚህ ውስጥ። የሲቲት ጉዳይ የእስራኤል ሐሳብ ላይ መጨመርልሽ ምን እንደሆነ ታቀርሽ? አሁን እንዳልሽው ከዚህ በፊት የሰሩበት ሰዎች አሉ። በተለይ ደግሞ አሁን ሶሻል ሚዲያውን የሚጠቀሙት አዳዲሱ ትውልድ ማለት ነው። ላይክ በሴቶች መብት ላይ የሚንቀሳቀሱ ሰዎች ወንዶችን ከማግለል ውጪ ጉዳዩን በሴትና በወንድ መሃል ያለ ጦርነት ማለት ወንዶች አጥቂዎች፣ ሴቶች ደግሞ ተጠቂዎች፣ ወንዶች ግድ የማይሰጣቸው፣ ሴቶች ደግሞ በዚህ ጉዳይ ላይ እየተንገበገቡ ያሉ። ሶ እኔ ምናምን አለው መስርሽ ነገሩን የሚይዘው አካል ራሱ ከቃላት አጠቃቀም ጀምሮ ገብሻ ሃይማኖተኛውን ማሳተፍ አለብሽ፣ የአማኙን ማሳተፍ አለብሽ፣ ቅድም እሱ እንዳለሽ ወንድና ሴቱን ማስተባበር አለብሽ። ሶ የፈለገ አይነት ቁጣና ቁጭት ቢኖር እንኳን ማህበረሰቡ እንዲነኩበት የማይፈልጋቸው አምዶች አሉ። ገብሻል ማናናቂ ሊለብሽ። ሶ እነሱን ነገሮች የሚነኩ ሰዎች አሉ እዚህ ትግል ውስጥ ያሉ ማለት ነው። ፈልገው ማስቀየም ፈልገው እንዳልሆነ ይረዳሉ። ከቁጭት አልተሰማን ከሚል ህመም ነው። ሶ አንዳንዴ ቁጭት ሊኖረን ይችላል። አሁን እኔ ቁጭቱ ኖሮኝ ግን ጥበቡ ላይ ኖረኝ ይችላል ይሄንን ነገር የመምራት ጥበብ። ሶ እሱን ነገር ፊልተር ማድረግ በራሱ ትግሉን ያግዛል ብዬ አምናለሁ። ለምን ዞሮ ዞሮ እንኳን ይሄንን ጉዳይ አይደለም ነክሽ፣ አንድ ተራ የፖለቲካ ጉዳይ ካለሽ ያንን ነገር ለማስፈጸም የሁሉንም አካል ትብብርና ድጋፍ ነው የምትሰበስቢው መጀመሪያ። ሶ ለዛም ነው አሁን ለምሳሌ እንደነዚህ አይነት ጥያቄ የሚያነሱ ሰዎች ከጀርባቸው የሆነ አጀንዳ አለ ተብሎ ስም እስከ መለጠፍ ይደርሳል። ሶ እነዚህ ሰዎች ለነዚህ ህፃናት ለሴቶቹ በአጠቃላይ እየተደረገ ላለው ግፍ ድምጽ ከመሆን ይቆሙና ኖኛ እንደዚህ አይደለንም እኛ እንደዚህ አንደግፍም የሚል ወደ ኋላ ይቀየራል ማለት ነው። ሶ አጠጫጫቸው ይቀየራል። ሩቅ መሄድ አይችልም። የሆነ ነገር ልጠይቃችሁማ አብዛኛው ስልጣኖች ምክንያቱም የሴቶች ጥያቄዎች የፖለቲካል የኢኮኖሚካል እና የሶሻል ጥያቄዎች ናቸው፣ የእኩልነት ጥያቄዎች ናቸው። ወንጀሎችን ብቻ አይደለም እናወራው፣ ትምህርት ቤት ኤዱኬሽንን እናነሳለን፣ ኢኳል ፔይ እኩል ለአንድ ስራ እኩል ክፍያን እናነሳለን፣ ስልጣንን እናነሳለን፣ ዲሲዥን ሜኪንግ ላይ ሴቶችን ማውጣት አለብን ብለን እናወራለን። ሶ ጥያቄዎቻችን አክሮስ ዘ ቦርድ ናቸው። ሶ እነዚህ አክሮስ ዘ ቦርድ የሆኑ ጥያቄዎች ሲጠየቁ ወርክ ፎርሱ ነው የሚጠየቀው ወይም ፖለቲካሊ ፓወር ያላቸው ሰዎች ናቸው የሚጠየቁት which is almost 80% ወንዶች። እነዚህ ወንዶች አባቶች ናቸው፣ ወንድሞች ናቸው። ስለዚህ ወንዶችን ያላካተትን ነው የሚል እምነት የለኝም። ይሄ ትግል ከህመም ነው የሚነሳው። ይሄ ትግል ከእንቅልፍ ማጣት ነው የሚነሳው። ለምንህ አይገባም ይሄን ትግል እንድትቀላቀል እስርሽ የምትሆን ሙሌ የምትሆን መጠየቅም የለብህም። ይሄንን ሙቭመንት ለመቀላቀል ተገልያለሁ ብለህ የምታስበው ስላልተጠራህ ነው ማለት ነው። ዌት አንድ ጊዜ፣ ይሄ በጣም ኢምፖርታንት ነው፣ በጣም ተደጋግሞ ስለሚነሳ ነው። አም ሹር ቲጂም ደግሞ ሺ ዊል ሼር ዲስ አይዲያ ዊዝ ሚ። ወንዶች ተገለው አያውቁም በዚህ ሙቭመንት። ፐብሊክ ኢቨንቶች ሲጠሩ ፐብሊክሊ ነው የሚጠራው። ሴቶች ኑ አንልም። እንደዚህ አይነት ስብሰባ አለ በዚህ ቦታ ላይ ይሄ ህግ ወጥቷል፣ የትምህርት ሚኒስቴር እንደዚህ አርግቷል፣ እንትና እንዲህ ሆኗል፣ ኑ ስንል የሚገኘው ኦልሞስት 98% ሴት ነው። ወንዶቹ ይህን ዜና ስላልሰማችሁ አይደለም፣ አልተጠራንም ተብሎ የሚሰማ ስሜት ስላለ ወይም ደግሞ እኔ ሳይኮሎጂስት አይደለሁም፣ ነገር ግን ምናልባት ሳይኮሎጂስቶች ሊጋሩኝ ይችላሉ ይሄን ሀሳብ ከዛ ብሬያቸው ስለምሰራ ሼሙ ኤምባረስመንቱ ምናልባት ሪፍሌክት ያደርጋል። ስለዚህ ሁሉም እኩል እየተወነጀለ ሊመስል ይችላል። የማይገባችሁ ነገር ከዚህ እኛን አግልሎናል ከሚለው ኮንሰፕት ጀርባ የሴቶች ሙቭመንት ብቻ ነው የሚል እምነት አለ ማለት ነው። አይደለም፣ የሴቶች ሙቭመንት ግን አይደለም። ለምንድን ነው የሴቶች ሙቭመንት ያለው ነው መሰለ? የሀገር ሙቭመንት ነው። ሴት ልጅ የተሰበረች ሴት ልጅ የተሰበረች እናት የተሰበሩ ልጆች የተሰበረ ሀገር ነው የምታኖረው። ኤኒ ሀገር ላይ ብትሄዱ በሴቶች ጀርባ ላይ ነው የሚኖረው። ፒላር ኦፍ ይሄ ፒራሚዱ አለ። እዚህ ፒራሚድ ላይ መሪዎች አሉ፣ እዚህ ጋር ሀብታሞች አሉ፣ እዚህ ጋር ወርክ ፎርሱ አለ፣ እዚህ ጋር ሴቶች ነው ያለ ነው። እታች ያለ ነው ሴቶች ኃላፊነታችን ወይም ደግሞ ባይ ዲፎልት የተቀመጠብን ኃላፊነት
ማግባት መውለድ ልብስ ማጠብ ምግብ መስራት ሜኪንግ ሹር ይሄ ወርክ ፎርስ ያለ ምንም ዲስትራክሽን እየወጣ ታክሱን እንዲከፍል ስራውን እንዲሰራ ጤናማ የሆነ ኢንካም ይዞ ቤቱን እንዲያስተዳድር ፎርስ ማድረግ ነው። ይሄ ፎርስ ደግሞ እኛ ላይ ሆኖ ስራ እየሰራ ሀብታሞቹን ይደግፋል፣ ሀብታሞቹ ደግሞ ከላይ የሚመሩትን ኢንፍሉዌንስ ያደርጋሉ። ይሄ ወርክ ፎርስ ሆን ተብሎ እንዲበታተን መሆን አለበት። በዘር በሃይማኖት በቀለም በጾታ መበታተን አለበት። ወንዶች ኃላፊነታቸውን መተው አለባቸው። ያ ማለት ምን ማለት ነው? አንተ እንደ ወንድሜ፣ አንተ እንደ ጓደኛዬ፣ እሱ እንደ ባሌ፣ እሱ እንደ አባቴ ኃላፊነታችሁ ንቅቱ አካባቢያችሁን መጠበቅ ነው። ያንን ማረግ ካልቻላችሁና እኔ ለአደጋ ኤክስፖዝድ ከሆንኩኝ የሶሉሽኑ አባል ሳትሆኑ የችግሩ አባል ናችሁ። ለዛ ነው ብዙ ወንዶች በጥርጣሬ የምናየው። እኛ ጋር መጥራትና ኑ ማለት ራሱ በጣም የሚከብደን መጥቶ አው ልክ ነው ይሄ ችግር ይሄ ወንጀል እኮ በጣም ቆኛል የሚደብረናል። ነገር ግን ሁሌ አፍራሽ ቃል ነች ስርሽ። ነገር ግን ሊኖር አይገባም። ከውስጥ የሚመጣው ሾሾሾ። እሺ ሎክ አሁን ጥናት ያላደረግንበት ሊሆን ይችላል ይሄ ጉዳይ። ለምን ጉዳዩ የሴቶች ብቻ ተደርጎ ተወሰደ? ለምን ወንዶች እየገቡበት አይደለም? ይሄ ጥናት ሊፈልግ ይችላል። ጥናቱ በዚህ ጉዳይ ላይ እየሰሩ ካሉ ሰዎች ልንጠብቅ እንችላለን። እኔ ለምን አልገባሁበትም ከሚለው ከራሴ ነው እንትን እምልልሽ። ብዙ ጊዜ የማያቸው ካምፔኖች እንዳልኩሽ አይነት ነገር ነው። ወንድን አሳታፊ ሆኖ አይቻላቅ ሶ ቅድም ያልሽውን ፊሊንግ ሊፈጥርብኝ ይችላል ማለት ይሄ ጉዳይ የሴቶች ነው ብሎ የማሰቡ ግን አያንገበግበኝም ማለት አይደለም። አንድ ሌላ ነገር ያዥልኝ። ይሄ ሙቭመንት ወንድን ካላካተተ ቅድም ባልኩሽ መንገድ ተጽዕኖ ፈጣሪነቱ ውጤታማ እስካልሆነ ድረስ ወይም ደግሞ በጣም አድካሚ እስከሆነ ድረስ ይሄ ትግል አድካሚ ነው የሚሆነው ለብቻ ከተሄደበት። እኛ ከተጨመርንበት ደግሞ ምክንያቱም ጉዳዩ እኛንም ስለሚመለከት በጣም ረዥሙ ርቀት ያጥራል፣ ባጭሩ እንትን ይላል። ስለዚህ ይሄ ጉዳይ ኦኬ፣ ወንዶች እንደዚህ ይዙታል፣ ስለዚህ በቃ የራሳቸው ጉዳይ ነው። እኛ ሴቶቹ ስለ መብታችን እንታገል የሚለው አይመስለኝም መፍትሄው። የኛም ሂስ የምናደርገው እንደዚህ አይነትም መፍትሄ የለም። ብዙ ወንዶች እንዳሉ መዘንጋት የለብንም። እዚህ ጋር በጣም ብዙ ሺህ ወንዶች አሉ። እዚህ በሚገባው ደረጃ አሉ ብለሽ ታስቢያለሽ? የሉም። ግን እነዚህ ወንዶች ግን ተለምነው አይደለም የመጡት፣ ተጠርተው አይደለም የመጡት። በቃን ብለው ነው። ዝምታ ይብቃ፣ ምን እናግስ፣ አቅጣጫችሁ ልክ አይደለም። ስለዚህ እንደዚህ አይነት አቅጣጫችሁን አስተካክሉ። እኔ ይሄ ሪሶርስ አለኝ፣ ጥያቄዎች ይሄ ናቸው። በዚህ አግባብ ከሄዳችሁ ወደፊት አደጋ ውስጥ እንወድቃለን እና እኔ ልግባና እኔ ላግዛችሁ ብለው ሙቭመንት ውስጥ የተቀላቀሉ ብዙ ወንዶች አሉ። እነዚህ ወንዶች የተቀላቀሉትን ደግሞ እኔም ከራሴ ከማየው ምናምንም ዳታ ሊኖረው ላይችል ይችላል፣ ሪሰርች ላይሆን ይችላል። ግን ሶሻል ሚዲያ ሪፍሌክሽን ነው፣ የሶሳይቲ ሪፍሌክሽን ነው የምናየው። ስፔሻሊ ኮመንት ሴክሽን ላይ የምናያቸው ሰዎች በቃ አሉ ማለት አብዛኛው እኛ መሬት ላይ የምናገኛቸው ሰዎች ሪፍሌክሽን ነው። አንድ ወንድ ሴትን ሰፖርት አደርጋለሁ ወይም ደግሞ እኔ ወንድ ፌሚኒስት ነኝ ብሎ ሲመጣ ማየት ነው። ገብታችሁ ከታች ሴት ነህ በቃ ማለት የማይሰደበው አይነት እንትን የለም። በዚህኛው ሳይድ ሆኖ ሰፖርት ሲያደርግ ሲታይ